መዝሙር 136 እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። የአማልክትን አምላክ አመስግኑ፣ ምሕረቱ ለዘላለም ነውና። የጌቶችን ጌታ አመስግኑ፣ ምሕረቱ ለዘላለም ነውና። እርሱ ብቻውን ታላቅ ተአምራትን ያደረገ፣ ምሕረቱ ለዘላለም ነውና። ሰማያትን በብልሃት የሠራ፣ ምሕረቱ ለዘላለም ነውና። ምድርን በውሃ ላይ ያጸና፣ ምሕረቱ ለዘላለም ነውና። ብቻውን ታላላቅ ብርሃናትን የሠራ፣ ምሕረቱ ለዘላለም ነውና። ለፀሐይ ቀንን ያስገዛው፣ ምሕረቱ ለዘላለም ነውና። ለጨረቃና ለከዋክብትም ሌሊትን ያስገዛቸው፣ ምሕረቱ ለዘላለም ነውና። ከበኩራቸው ጋር ግብፅን የመታ፣ ምሕረቱ ለዘላለም ነውና። እስራኤልንም ከመካከላቸው ያወጣ፣ ምሕረቱ ለዘላለም ነውና። በጸናች እጅ በተዘረጋችም ክንድ፣ ምሕረቱ ለዘላለም ነውና። የኤርትራን ባሕር በየክፍሉ የከፈለ፣ ምሕረቱ ለዘላለም ነውና። እስራኤልን በመካከሉ ያሳለፈ፣ ምሕረቱ ለዘላለም ነውና። ፈርዖንንና ሰራዊቱን በኤርትራ ባሕር የጣለ፣ ምሕረቱ ለዘላለም ነውና። ሕዝቡን በምድረ በዳ የመራ፣ ምሕረቱ ለዘላለም ነውና። ታላላቅ ነገሥታትን የመታ፣ ምሕረቱ ለዘላለም ነውና። ብርቱዎችንም ነገሥታት የገደለ፣ ምሕረቱ ለዘላለም ነውና። የአሞራውያንን ንጉሥ ሴዎንን፣ ምሕረቱ ለዘላለም ነውና። የባሳንን ንጉሥ አግን፣ ምሕረቱ ለዘላለም ነውና። ምድራቸውን ርስት አድርጎ የሰጠ፣ ምሕረቱ ለዘላለም ነውና። ለባሪያው ለእስራኤል ርስት፣ ምሕረቱ ለዘላለም ነውና። እኛን በመዋረዳችን አስቦናልና፣ ምሕረቱ ለዘላለም ነውና። ከጠላቶቻችንም እጅ አድኖናልና፣ ምሕረቱ ለዘላለም ነውና። ለሥጋ ሁሉ ምግብን የሚሰጥ፣ ምሕረቱ ለዘላለም ነውና። የሰማይን አምላክ አመስግኑ፣ ምሕረቱ ለዘላለም ነውና።